የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ አፍሪካ ከሚኖሩ የዲያስፖራ ተወካይ አባላት ጋር ውይይት አድርገዋል። የዚህ ውይይት ተሳታፊዎችም ለፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ጥያቄዎችን አንስተውላቸዋል። ከነዋሪው ለተነሱ ጥያቄዎችም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽና ማብራሪያም ሰጥተዋል። ከነዋሪው የመኖሪያ ፍቃድ ጋር ተያይዞ ለተነሱ ጥያቄዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ አፍሪካ ፕሬዝዳንት ጋር በጉዳዩ ላይ እንደሚመክሩበትና በቀጣይ መልባት እንደሚያገኝም ቃል ገብተውላቸዋል። ዛሬዋ ቀን ለኛ ለደቡብ አፍሪካውያን በጣም ለየት ያለ ቀን ነው። እስከዛሬ በቆየንበት ዘመን አንድም የሀገራችን መሪ ሲመጣ እዚህ ያለው ማህበረሰብ አይቶ አያውቅም። ለመጀመሪያ ጊዜ ጠቅላይ ሚኒስትራችን የተከበሩ ዶክተር አብይ አህመድ አሊ እዚህ በመገኘታቸው የተሰማኝን ደስታ ለመግለጽ እወዳለሁኝ። በመቀጠል አንድ አጠር ያለችና እያካሄዱ ባሉበት ለውጥ ላይ እንደ ማበረታቻ ነው የምሰጣቸው። ክቡር ጠቅላይ ሚኒስትራችን የምላቸው በአንደኛ ደረጃ የአባታቸውን የአቅፎ መኖርን የአባጅፋርን የአባታቸውን የዛሬ 130 ዓመቱን የወረሱት ይሄን አጠናክሮ እንዲቀጥሉ ፈልጋለሁኝ። አንዳንድ በሀገራችን ውስጥ መልካም እየታዩ ያሉ ጅምሮች አሉ። ከዲሞክራሲ ሩቅ ነን፣ እውነት ነው። እነዛን ችግሮች ለመፍታት ያሉትን ነገሮች ምን አይነት የአጭርና የረጅም ጊዜ ተርም እንዴት አስቀምጠዋል ነው። አባጅፋር በመደመር ይታወቃሉ። በቅርቡ አውርቼዋለሁ፣ በኦሮምኛ ሰምታችሁ ሊሆን ይችላል። ለወላይታ ያክስታቸውን ልጅ ለጦና ድረዋል። ከከፋ ሚስት አግብተዋል፣ ከጉራጌ ሚስት አግብተዋል። የጉራጌዋ ደግሞ የአባቷ ስም ገብረ መስቀል ይባላል። ጉራጌና ክርስቲያን ናት። ጉራጌ መሆኗ ብቻ እሳቸው በጣም ከባድ ሙስሊም ናቸው፣ ታውቃላችሁ። ግን ጉራጌና ክርስቲያን አግብተዋል። ከጉራጌ ከየዞኑም በጣም ነው የማመሰግነው። ውሃ ፈልጌ ነበር። ውሎዬ ትንሽ ውሃ የሚፈልግ ነው እና አባጅፋር ሞኝ ሆነው አይደለም እንደዛ ያደረጉት። ሞኝ ሆኖ አይደል፣ እንደ አባጅፋር ብልህ ሰው አልነበረም። ከሚኒሊክ ጋር ሲደራደሩ እባክህን ሃይማኖቴን እና ህዝቤን አትንካብኝ፣ ሃይማኖቴንና ህዝቤን ካልነካህብኝ በሌላው እንስማማለን ያሉ ሰው ናቸው። በዚያ ድርድር ብዙ ሰዎች አባጅፋር የሰነፉ የተጎዱ ይመስላቸዋል፣ ግን አልተጎዱም። ለምሳሌ በሚኒሊክ ቤተ መንግስት ውስጥ የእስላም ማድ የቀረበው ለአባጅፋር ብቻ ነው። አይቀርብም ማዱ፣ ክርስቲያን ነው የሚቀርበው እንጂ የእስላም ማድ የሚባል የለም። አባጅፋር ሲሄዱ ግን በጣም ጓደኛም ቅርብም ስለሆኑ ማድ ለብቻ ይሰራላቸዋል። ይሄ ለእናንተ ቀላል ነገር ይመስላል። በሃይማኖቱ ለሚኮራና ለሚያከብር ሰው ግን ቤተ መንግስትም ሄዶ የራሱ ማድ ሲቀመጥለት አሁን ዴሞክራሲ የምትሉት አይነት ነገር ማለት ነው። በዚያ ጊዜ ትልቅ ትርጉም አለው እና አንድ ቀልድ አለ። በዚያውም እየደከማችሁ ስለሆነ ቀልድ ለመጨመር አባጅፋር አንድ ጊዜ የእስላም ማድ ቀርቦላቸው ከእስላም ማድ ወስደው ያው ይቀራረባሉ ነገስታቱ ተቀምጠው ሲጫወቱ አንደኛው እንደሳቸው ያሉ ባለስልጣን አባጅፋር አሁን ዝም ብለህ እኮ ነው የእኛም ስጋ ያንተም ስጋ የእኛም ቀይ ወጥ ያንተም ቀይ ወጥ ምን ተቸግረህ ነው ከራስህ ማድ የምትበላው እንዲያው ያንተ ከእኛ የሚጣፍጥ መስሎህ ነው ወይ ብሎ ይጠይቋቸዋል አባጅፋር አባጅፋር ቀላል ሰው አይደሉም ይሄን ከፈለክ ሄድና አሊን ጠይቀው ከሁለቱ የቀመሰው እሱ ነው እኔ አላቅም ያንተን ቀምሼ ጣዕሙን ማቀው የኔን ብቻ ነው አሉ ይባላል። እና ወንድሜ ያለው ሁሉንም ብሔር በእኩል አይን አይተህ ሰብስበህ የምትመራው ነገር የአባጅፋር ልምምድ ነውና ቀጥልበት ነው ያለው። እንደዚህ አይነት ወጣት በጣም ሲገኝ ከፍ ያለ ሞራል ያስፈልገዋል። ወጣቱን ጊዜ አግኝቼ ብዙ ባወራው ደስ ይለኛል፣ ግን ቴንኪዩ ብቻ ልበልና በዛው ነው የሚቀጥለው። የሚያዋጣው እሱ ብቻ ስለሆነ ከዚያ ውጭ ያለው መንገድ ሁላችንም ይዞ ይጠፋል። ቀጥሎ የተነሳው የአጭር ጊዜና የረጅም ጊዜ ትልሞ ምንድን ነው? ሃይማኖት፣ የህግ የበላይነት፣ ኩርፊያ። ኩርፊያ ብዙ አልገባችኝም። በገባኝ መልስና ካልገባኝ በኋላ ደግሞ ያነሳሉ። የአጭር ጊዜና ረዥም ጊዜ ትልም እንግዲህ አሁን በመጽሐፍ በግልጽ ተቀምጧል። በኢትዮጵያ ታሪክ ውስጥ በዚህ መንገድ ነው ኢትዮጵያን ወደ እድገት መውሰድ የምፈልገው ብሎ ፓብሊክሊ መጽሐፉን ያወጣ መሪ የመጀመሪያው ነኝ እኔ በኢትዮጵያ ታሪክ ውስጥ። እንደዛ የለም
ይሄ የሆነበት ምክንያት እኛ ድሮ ኢህአዴግ ውስጥ ይያለን ትላልቅ ስልጣን ይዘን ይያለንም ሰኞ 3 ሰዓት ስብሰባ አለን ባላልን ሰኞ 3 ሰዓት እንሄዳለን እዚያው ጽሑፍ ይሰጥ 40 ገጽ 50 ገጽ ጽሑፍ ይሰጠናል እናነባለን እዛው ሐሳብ ይነሳል ይዘን መውጣት አንችልም የሚነሳው ጉዳይ የኢኮኖሚ ጉዳይ ሊሆን ይችላል የሚነሳው ጉዳይ ዲፕሎማሲ ሊሆን ይችላል የሚነሳው ጉዳይ የጸጥታ ጉዳይ ሊሆን ይችላል እኛ በሁሉም ነገር ፕሮፌሽናል አይደለንም አሁን ኢኮኖሚ ሲነሳ ሳናነብ ተጨማሪ ሪፈረንስ አንወስድ ዝም ብለን መናገር አንችልም ጉዳዩ ስለማይገባን የተዘጋጁ ሰዎች እንዳሻቸው ይናገራሉ ያልተዘጋጀን ሰዎች ደግሞ እጃችን አውጥተን እንሄዳለን ምክንያቱም ስብሰባ አንድ ቀን ነው ሁለት ቀን ነው 40 50 ገጽ ነው አንብበሃል አንተም አልገባህም እንኳን ኮሜንት ለማድረግ የተወሰነ ጥያቄ ተሞክራለህ የገባቸው ሰዎች ይመልሱልሃል እጅን አውጥተህ ይላል ጉዳቱ ግን ከቆየ በኋላ ግዙፍ ስለሆነ ያለ መቀልበስ ነው በዚያ መንገድ ሐሳቡ ይወጣው ለምሳሌ ፖለቲካን በሚመለከት እንደው አጠራጥራጊ ለማንሳት ፖለቲካን በሚመለከት የኔ ፍላጎት ኢትዮጵያ ውስጥ እውነተኛ ዲሞክራሲ ማምጣት ነው ማንንም ሰው በመርጫ አሸንፎ ስልጣን መያዝ በመርጫ አሸንፎ ከስልጣን መውረድ ፖለቲካሊ ይሄን አስባለሁ ኢኮኖሚካሊ ሚኒመም በሚቀጥሉ 3 አመታት የኢትዮጵያን ጂዲፒ አሁን ካለበት 80 ምናምን ቢሊዮን ዶላር ወደ 105 ቢሊዮን ዶላር ማሸጋገርና በአፍሪካ ከ1 እስከ 5 ያሉት ላልቅ ኢኮኖሚ ያላቸው ሀገራት ተርታ እንድትገባ በጣም ብዙ ስራ እየሰራን ያለ ነው የኢኮኖሚክ ሪፎርም አጀንዳችን በብዙ ዓለም ተቀባይነት አግኝቷል እንደሰማችሁት ባለፉት 2 ወራት በነበረን ቅስቀሳ 10 ቢሊዮን ዶላር አግኝተናል ይሄ በጣም ብዙ ነገር ይቀይራል በኢኮኖሚው ብዙ ስራ መስራት አለብን በጣም ደሃ ስለሆን ነገር ግን ወደ ተሻለ ነገር የሚወስደን ጉዞ ይሆናልና የቀረውን ግን መጻፉ ስለመጣ መጻፉን እንድታነበው ማንንም በጠየቀኝ ልትኛ ላይ ብዙ ዲያስፖራዎች አገራቸው ላይ ለማልማት በጣም እኛ ኢትዮጵያውያን አገር ፍቅር አለን አገራችንን እንወዳለን ህዝባችንን እንወዳለን ስለዚህ በዚህ ስሜት እንሄድና እዛ ያለው ፕሮግረሲ በጣም ከባድ ነው ባሰብነው ሰዓት ኢንቨስትመንታችን ማከናወን አንችልም ይሄንን እንትን በደንብ ቢታይልን ጥሩ ነው እላለሁ እና በተለይ ክቡር ፕራይም ሚኒስተር ዶክተር አብይ እና ብዙ ጊዜ ብዙ ሰዎች ለውጡ ከላይ ነው እና የሚኒስትሮች ለውጥ ነው ይባላል እና ወደ ታች ወደ መዘጋጃ ወደ ክፍለ ከተማ ወደ ቀበሌ አልወረደም የሚባል ነገር አለ እና ይሄ ለውጥ ከላይ ያለው ለውጥ ታች ወርዶ የህዝባችንን ፍላጎት ስፔሻሊ አገራቸውን ኢንቨስት ለማድረግ ኢትዮጵያን ለማበልጸግ ለሚሰሩ ሰዎች ጥሩ የተመቻቸ የሆነ ነገር ቢፈጠር ደስ ይለኛል ሌላው ጥያቄ እንግዲህ መንግስት በሶስት ወር በስድስት ወር ታላላቅ ስራዎች እየሰራ ነው የቤተ እንግዲህ ከዚሁም ውስጥ የቤተ መንግስት ታላላቅ ስራዎች ናቸው ሌላም ትልልቅ ስራዎች እየተሰራ ነው እኛ ግን ፕራይም ሚኒስተር ዲዛይን ለማሻሻል ቢያንስ ከስድስት ወር ከአመት በላይ እየፈጀብን ነው ስለዚህ እንደዚህ አይነት ነገሮች አሉ እነዚህ ነገሮችን ቢስተካከሉልን እላለሁኝ ሌላ የመንግስት ለመንግስት ሰራተኞች ትንሽ መናገር ፈልጋለሁ የመንግስት ሰራተኞች አይ ቲንክ በትክክል መንግስትን ያስቀመጠው ዶክመንቴሽን በትክክል ይወቁት አይወቁት አላቀም ግን ልክ አንድ ጉዳይ ለመፈጸም ስንሄድ አንድ ዶክመንት ዛሬ ሁለት ዶክመንት ይዛችሁ ይሉናል እነዛን ዶክመንቶች ይዘን ስንመጣ ሌላ ደግሞ ተጨማሪ ሌላ ጊዜ ዶክመንት ይዛችሁ ነው ይሉናል ምክንያቱም እዚህ ሀገር ላይ ስራዎች ምን ሰራው አቀደን ነው ዛሬ ይሄን እንሰራለን ነገ እንሰራለን ብለን ነው ምንወጣው ግን እኛ ሀገር ላይ ስራዎቻችን ባሰብነውና ባቀድነው ሰዓት እና ማከናወን አልቻልንም ይሄን ይታይልን በመጨረሻ ያው የኢትዮጵያ ብልጽግና የህዝቡ ብልጽግና ነው ህዝቡ ደግሞ መበልጸግ ካለበት የተመቻቸ ለዲያስፖራዎች ኢንቨስት ለማድረግ
የተመቻቸ በተለይ በባንክ በኩል እኛ ብዙ ሲስተሙ አናቀም የብድር ሁኔታ በተለያየ በክፍለ ከተማ ይሁን በመዘጋጃ ይሁን በተለያየ ቦታ የተመቻቸ ነገር ቢፈጠረልን በጣም ደስ ይለኛል። በጣም አመሰግናለሁ። 1 ቢሊዮን 2 ቢሊዮን ብር ሬዝ ማድረግ ብትችሉና ኤግዛክትሊ ሜሊንን አዲስ አበባ ካይ ማስቀመጥ እንፈልጋለን። ሞሉን የግለሰብ አይደለም እሷም እሱም እሳቸውም ያሉበት ማለት ነው ብትሉ አንደኛ መንግስትም በዚያው ልክ ኮሙኒኬት ያደርጋችኋል። ሁለተኛ ስራውን ጀምራችሁ እዛ አይደለም እዚ ባንክ እንኳን የግለሰብ ስላልሆነ በሼር ሆልደር 1000 10000 20000 100000 ሰዎች ያሉበት ኩባንያ ስለሆነ እዚህ ሀገር ያለ ሀብታም እንኳን አብረን እንስራ ብትሉት ልትሸውደኝ ነው አይልም because በጣም ብዙ ሰዎች ስለሆናችሁ። እዚህኛ ጋር ያለው ችግር ሮጥ ሮጥና 10000 20000 ስናገኝ በሷ መሬት መያዝ እንፈልጋለን። እሱ በጣም ኋላ ቀር የሆነ የቢዝነስ ስርዓት ነው። በጋራ ስትመጡ የሜሊን ሞል ኦነርስ ቦርድ አመራሮች ወይም ማኔጅመንት አመራሮች ኢትዮጵያ ሲመጡ ምርጫ የለውም። ጠቅላይ ሚኒስትሩ ትልቅ ቢዝነስ ስለሆነ ያገኛቸዋል። በየሰፈሩ ጎጆ ብትሰሩ ግን አያገኛችሁም፣ ከንቲባም አያገኛችሁ። ኮንሺየስ መሆን ያለባችሁ ነገር ቢዝነስ በግልም ይሰራል በጋራም ይሰራል። በጋራ በተለይ ሪሞት ሲሆን ሙያተኛ ቀጥራችሁ በህጋዊ መንገድ ቢሆን መካካድ አይፈጠርም። ስታገኙም ሼር እያሳደጋችሁ መሄድ ይችላል። ኢትዮጵያ ውስጥ ሰዎች ለባንክ እንደዛ ያረጋሉ። ለምሳሌ አዋሽ ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ የሚባለው የገባቸው የነቁ ሀብታሞች በጋራ ሆነው ባንክ ይፈጥራሉ። አሁን በኋላ መንግስት ሀብቱ እንዲበተን ስለፈለገ የአንድ ሰው ሼር ሆልደር የአንድ ሰው ድርሻ ዝቅ እንዲል አድርጓል። ቀደም ሲል ግን ጥቂት ሰዎች 10 20 ሆነው ባንክ ይፈጥራሉ። ባንክ በጣም አትራፊ ቢዝነስ ነው። ባንክ ውስጥ 1 ሚሊዮን 2 ሚሊዮን ብር ያስቀመጠ ሰው ሼር የገዛ ሰው የዛሬ 15 20 ዓመት አሁን ስራ አይሰራም። በአመት 10 ሚሊዮን 8 ሚሊዮን ትርፋለህ ቁጭ ብሎ። እንደዛ አይነት ቢዝነስ አዋጭ መሆኑ ገብቷችሁ በጋራ ብታረጉት እዛም ኢንፍሉዌንስ ትፈጥራላችሁ። እዚህም ቢሆን እንደዛ አይነት የተደራጀ የተሰበሰበ ነገር ካላችሁ አትደፈሩም። አሁን ወደ እውነት ለመነጋገር እንግዲህ እኔ በነበርኩበት ሰዓት ኢትዮጵያውያን ትንሽ ነበራችሁ፣ ግን ጥቁሮች መጥተው where is my coop ይላሉ። አቃለው ያንኔም ማለት ነው። ኢትዮጵያውያን የሚያስገድሉ፣ ኢትዮጵያውያን የሚሰርቁ፣ ኢትዮጵያውያን የሚያጭበረብሩ ታቃላችሁ የጊዜው ኑሯችሁ እዚህ ውስጥ ያለው ማለት ነው። ይሄንን ነገር ሳንፈታ ኢትዮጵያ ሀዲያ ላይ ችግር አለ፣ ደቡብ አፍሪካ መንግስት ብትሉ ማንንም አይሰማችሁም። ራሱን ያላከበረ ማንንም አያከብረው። እናንተ ሰብሰብ ብላችሁ አንድ ሰው ሲጎዳ 100,000 ኢትዮጵያውያን ፕሪቶሪያ ቤተ መንግስት ሰልፍ ወጡ ማለትና 500 ሰዎች ኤርፖርት ጆበርግ አልቀሰው ሸኙ የተለያየ ነገር ነው። ዓለም እኮ ነው የሚሰማችሁ። 100,000 ወጥቶ እዚ CNN BBC ወጥቶ ኢትዮጵያውያን ተቆጡ አንድ ኢትዮጵያዊ ሞቶ ቢባል የደቡብ አፍሪካ መንግስት ልደብቅ እንኳን ቢል ዓለም ይሰማል። በየጓዳው ማልቀስ ብቻውን በቂ አይደለም። እንደዛ አይነት መሰባሰብ ያስፈልጋል። መደመር ማለት እሱ ነው። በተናጠል ጉልበት የለም፣ ሰብሰብ ስንል ግን ጉልበት ይኖረናል ማለት ነው። እናንተ በብዙ የምትለፉ ሰዎች እንደሆናችሁ አውቃለሁ። ደቡብ አፍሪካ ያለ ኢትዮጵያዊ በጣም የሚተጋ ለምሳሌ ፕሮፌሰር ብናግዝ ብለውኛል ቅድም። ትክክል ነው፣ የእናንተ ድጋፍ ያስፈልገኛል። እዚህ ያለው 100,000 እንኳን አስተባብረው ኩባንያ አርገው እርሶ ወደ ቢዝነስ ካስገቡልኝ 100,000 ወንድምና እህቶች ከችግር ተገላገሉ። ትልቅ እርዳታ ነው። እርሶ ይሄንን ሲያደርጉ እኛ ደጋግመን ስንናገር ዱባይ ያለውም ጀርመን ያለውም አሜሪካ ያለውም ሲሚለር ነገር ካደረገ ምን ያክል ኢትዮጵያውያን በየሀገሩ ጠንከር ያለ ገንዘብ ሊያንቀሳቅሱ እንደሚችሉ አስቡ። እዚህ ሀገር የካሜሮን ተወላጆች አሉ። የካሜሮን ተወላጆች ልክ አፓርታይድ በኋላ ለጥቁር ሰዎች የሚሰጥ እድል በስፋት የተጠቀሙ ናቸው። እዚህ ሀገር ውስጥ ከእናንተ ይብለጡ አላቅም፣ በጣም ትላልቅ ሀብታሞች ነበሩ። ያኔ ነው ያለው ከደቡብ አፍሪካ ጥቁር በላይ የካሜሮን ጥቁር ሀብታሞች ነበሩ፣ በዛ ተጠቅመው ማለት ነው። የዚህ ሀገር ጥቁር ችግር ምንድነው ያላችሁ እንደሆነ ቁጭ ብሎ ያው መታቆት ነው። በዚያ ምክንያት ሀገሩን መቀየር ራሱን መከላከል ሳይችል ይሄው እስካሁን ላለፉት
26 27 አመታት ምታዩት ነው ህይወታቸው። ከኛ ጋር በተወዳደሩት ደቡብ አፍሪካ ባለፉት 100 አመታት ቢያንስ 100 አመት በሬ ይዞ የሚያርስ አርሶ አደር የላቸው። ባለፉት 2 3 ዲኬድስ እንጨት የሚቆርጥ ለማገዶ እንጨት የሚቆርጥ ቤት ለመስራት ብዙ የላቸው። አልፈውታል ያንን ነገር። ግን ያን ማለፋቸውን አትዩ። ያን አልፈው ሲያበቁ ወደኛ ለመመለስ ነው መሬት መከፋፈል ጥያቄ እየተነሳ ያለው። እኛ ጋር እንዳለው ኢንዲቪጁዋል ፕሮፐርቲ መሬትን ኦን የማድረግ ፍላጎት የተፈጠረበት ምክንያት መሰብሰቡ በሀገር ደረጃ የሚያምር መንገድ የሚያምር ኢንፍራስትራክቸር ያላቸው ቢሆንም በግለሰብ ደረጃ ግን ከደቡብ አፍሪካ በላይ የኢንካም ልዩነት ያለበት አፍሪካ ሀገር የለም። ትልቁ ከ6500 በላይ ነው በርካፒታ ኢንካማቸው፣ ዝቅተኛውን ታውቃላችሁ። ከዚህ ነገር መማር የሚያስፈልገው የትም እንሂድ የት ስንሰራ ስንተባበር ስንተጋገዝ እኛም ያልፈልናል፣ ሀገራችን ላይም ችግር እንፈታለን፣ ባለንበት ሀገርም የተከበርን ልንሆን ስለምንችል ይሄን እንደ ወንድምና እንደ እህት በደንብ ጠንከር አድርጌ መምከር እፈልጋለሁ። ሰው ባጣንበት ሰዓት ሰው ሆነው ያገኘኑት ክቡር መሪያችን ነውና ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ ብለው የኢትዮጵያዊነት መንፈስ ያላበሱን የምንወዶታ መሪያችን ነው። በተለይ ደግሞ የሰላሙ መሪ በዓለም ላይ ኢትዮጵያን በከፍታ ማማ ላይ ያወጡ ዓለም ስለ ኢትዮጵያ እንዲናገር ያደረጉ እኛ ኢትዮጵያውያን የሰላም ሰዎች መሆናችንን እነሆ የሰው ልጆች ሁሉ መገኛ የሆነችውን ሀገራችንን ከፍ ያደረጉልን እኛ ኢትዮጵያውያን ፍቅር መሆናችንን የሚያሳየን የሰላም መሪ ሆኑ እርሶ የሰላም አለኝታ ሆኑ መሪ ስላልን እንኮራቦታለን። ክቡር ጠቅላይ ሚኒስትራችን ከያቅጣጫው የሚወረወረውን ድንጋይ ሰብስቦ ጠንካራ ግንብ እየሰራ ያለ ጠንካራ መሪ ነው ያሉን። ስለዚህ ክቡር ጠቅላይ ሚኒስትራችን ወደ ጥያቄ ይልግባ። መቼም እርሶ ከሙስሊምና ከክርስቲያን ቤተሰብ ነው የተገኙት። በአሁኑ ሰዓት ቤተክርስቲያናችን እየተቃጠለች ነው፣ እንዲሁም ደግሞ መስጊዶች እየተቃጠሉ ነው። ቆራጥ የሆነ አመራር ሊሰጡበት ያስፈልጋል። ተቻችሎ የነበረ አገር ነውና ስለዚህ ይህንን አደራ አላለው። ሃይማኖት በሚመለከት ቤተኛና ጎረቤት ያልከው በደንብ ባይገባኝም ግን የኢትዮጵያ ሙስሊሞች በሰሞኑ ያጋጠመው የመስጂድ መቃጠል እንደሚያሳዝናችሁ ሁሉ በጣም ልትኮሩበት የሚገባ ነገር ደግሞ አለ። ግን ማትናገሩት ፕራውድሊ በየቦታው መናገር ያለባችሁ። እኔ ሙስሊም ሀገራት ሳገኝ ኮርቼ በእናንተ ፋንታ መናገረው ማለት ነው። በኢትዮጵያ ብቻ ነው የሱኒና የሺዓ እምነት ተከታዮች በአንድ መስጊድ የጀማዓ ሰላት የሚሰግዱት ኢትዮጵያ ብቻ ነው። ከኢትዮጵያ ውጪ የሰለፊና የሱኒ ማለት ነው ሺዓልኩ ሰለፊና ሱኒ ከኢትዮጵያ ውጪ በሃይማኖት እሳቤ በሚል እምነት ሰለፊና ሱኒ በጣም በተለያየ ጫፍ ይቆማሉ። ሳውዲም ታውቃላችሁ፣ ሁሉም ቦታ ኢትዮጵያ ውስጥ ድምጻችን ይሰማ የሚል እንቅስቃሴ ሁላችሁም ታውቃላችሁ። የኡስታዞቹን እና የመጅሊሱን ኃላፊዎች 2 3 4 5 ወር የፈጀ ውይይት ነበረን። በጣም ሰፊ አድካሚ ውይይት። ያው እግዚአብሔር ይስጣቸው እነሱም ተስማምተው ሙስሊም አንድ ነው አንከፋፈልም፣ በመሃል ያለውን ዲፍረንስ እንኳን እናቻችላለን ብለው የባለፈው ረመዳን አብረው መጾማቸው በጣም የሚያኮራ ነገር ነው። ይሄን ሙስሊሞች በትልቅ ኩራት ማየት አለባቸው። ባይሆን ኖሮስ ያ ሰላም ባይኖርና ረመዳን ገብተን ቢሆንስ? መስጂድ ብቻ ነው? ከዛ በላይ በጣም ብዙ ህይወት አይጠፋም ነበር፣ ብዙ ነገር ይፈጠር ነበር። ግን ሙስሊሞች ሰርተውታል ያንን ነገር። እንደዛ አይነት ነገር እንዲበራከት ነው ማድረግ ያለብን። ሙስሊም አንድ እንዲሆን ብዙ ብዙ ረድተናል። ያው እነሱ ያውቃሉ፣ ብዙም ከነሱ ጋር ሰርተናል። በኦርቶዶክስም እንደዚሁ ኦርቶዶክስ ሁለት ሲኖዶስ ሆኖ አሜሪካና አዲስ አበባ ሆኖ መቀመጡ እንደ ቀላል አትዩት። ራሱ ፖለቲካ ሆኗል። ጉዳዩ ፖለቲካ ሆኖ በጣም ብዙ ጋፕ ከፈጠረ በኋላ አሁን ቢያንስ በውስጥ
ችግሮች ነው ይችላል ግን አንድ ሲኖዶስ ሆኖ ለ20 አመት ውጭ የነበሩት የአመት አባቶች ተመልሰው በጋራ መሆናቸው ትልቅ ድል ነው። ይሄን ድል ከያዝን በኋላ የቀረው ነገር ላይ ደግሞ መስራት ያስፈልጋልና የሙስሊም ጉዳይ ኢትዮጵያ ውስጥ መስጂድ የመቃጠሉ ጉዳይ በጣም አሳፋሪ ነው። ለሙስሊም ሳይሆን ለመላው ኢትዮጵያ የሚያሳፍር ነገር ነው። መስጂድ ምንም የሚቃጠል ነገር የለውም። ሰዎች ተሰባስበው የሚያመልኩበት ቦታ ነው። ከግለሰብ ጋር ጉዳይ የለውም። የፖለቲካ ጉዳይ መሆንም አይችልም። የኢትዮጵያ መስጊድ ተቃጥሎ ማያልቅም። እንደሚጠፋ ነገር እንኳን ቢሆን ችግር የለውም። ተቃጥሎ የሚያልቅ አይደለም። የኢትዮጵያ ሙስሊምም የኢትዮጵያ ኦርቶዶክስም ተቃጥሎ የሚያልቅ አይደለም። እንዳጋጣሚ ሆኖ በጣም ብዙ ህዝብ ነው። የደቡብ አፍሪካን ህዝብ የሚያክል ሙስሊም ያለበት ሀገር፣ የደቡብ አፍሪካን ህዝብ የሚያክል ክርስቲያን ያለበት ሀገር ነው። የሆነ ግሩፕ ተነስቶ ሰው ስለገደለ ስለአቃጠለ የሚያጠፋው ነገር አይደለም። ላታጠፋው ነገር ደግሞ ጊዜና ጉልበት ማባከን ከንቱ ነው። ጥሩ ነገር አይደለም። ነገር ግን የኢትዮጵያ ፖለቲካ ሁሉ ቦታ ገብቷል። ባልና ሚስት ውስጥ ገብቷል፣ ሃይማኖት ውስጥ ገብቷል፣ ካምፓኒ ውስጥ ገብቷል። ካምፓኒ እንኳን ይሄ እኮ የእንትና ነው፣ የአማሮች ነው፣ ይሄ የኦሮሞዎች ነው፣ ይሄ የትግሬዎች ነው ምናምን እያሉ የሚቃጠልባቸው የሚዘረፍባቸው ሰዎች አሉ። ፖለቲካው ትንሽ ፈር ስለለቀቀ የሆነ ነገር ቢሆንም ለእኛ ለኢትዮጵያውያን የሚያምርብን መስጂድም ቤተክርስቲያንም በጋራ ስናሰራ በጋራ ስንኖር ነው። በጋራ መኖር አንፈልግም ብትሉስ? ስታቃጥሉ ትውላላችሁ እንጂ መስጂድም ጠፍቶ አይጠፋም፣ ቤተክርስቲያን ጠፍቶ አይጠፋም። ብሮደር ነገር ማሰብ ከጀመርን ግን ቢያንስ ትናንሹን ሰኪውር ስለምናደርግ የሃይማኖት ያስቆጣል፣ ያስኮርፋል፣ ያናድዳል። ግን ስንናደድ በጋራ ይሁን የኛ ብቻ ሳይሆን በጋራ ከሆነ መከላከልም ስለሚያስችል በተለይ በሳውዝ አፍሪካ ደግሞ የሚኖሩ ህዝቦች አብዛኛው በአሳይለም ወረቀት እየተቸገርን ነው። 4 አመት የነበረው ወደ 6 ወር እየወረደ ወደ 1 አመት እየወረደ እየተቸገርን ነው። ይህንን በእውነቱ ከክቡር ፕሬዝዳንቱ ከሀገሪቷ መሪዎች ጋር ሲገናኙ ኢትዮጵያ የአፍሪካ መሪ ነች፣ የአፍሪካ እናት ነች፣ የአፍሪካ ዩኒየን መቀመጫ ነች። ስለዚህ እዚህ የሚኖር በድራግ በተለያየ ነገር የሚሰራ ህዝብ አይደለም፣ ስራውን ሰርቶ ለፍቶ አዳሪ ነው። እና እባኮትን ለክቡር ፕሬዝዳንቱ የወረቀት ጉዳይ እንዲያሳስቡልን ነው። በተለይ ደግሞ እስካሁን ድረስ ኢትዮጵያና ኤርትራ የተለያዩትን አንድ አድርገውልናል። አሁን ደግሞ ከኢትዮጵያ ጋር ትግራይ ልትገነጠል ነው የሚል ነገር አለ። ስለዚህ ይህ ህወሓትን ከብልጽግና ፓርቲ ጋር መለያየት ያሳስበናል። ስለዚህ አንድ ሆነው በእርሶ ዘመን ኢትዮጵያ አንድ ሆና ማየት ስለምንፈልግ ብሔርተኝነትና ኢትዮጵያዊነት እንዴት እናስታርቀው የሚለውንም እርሶ እንዲመክሩን እጠይቃለሁ። አሳይለም በሚመለከት የመኖሪያ ፍቃድ ቀደም ብዬ እንዳነሳሁት ነገም ከነገ ወዲያም ዋና ጉዳይ እሱ ስለሆነ አነጋግራለሁ። የደቡብ አፍሪካን መንግስት ማነጋገር ብቻ ሳይሆን ከማነጋገር በላይ ማነጋግራለሁ። እናንተም እንደዛ አሳዩ። የኔም የእናንተም ድምፅ ተደምሮ ኢትዮጵያውያን በሄዱበት ዓለም የመከበር መብት አላቸው። ሰው እንዳይገባ መከላከል የዚህ ሀገር መብቱ ነው። ሰው ከገባ በኋላ ወልዶ አትማር አትውጣ አትግባ ግን ትክክል አይደለም። ስለዚህ በጋራ ሆነን እንደ አንድ ድምፅ መንግስት ምናምን ሳይሆን እንደ አንድ ድምፅ የኢትዮጵያውያን መብት ይከበር፣ ሶማሌዎችም ካሉ የሶማሌዎች ይከበር፣ ኬንያም ካለ የኬንያ ይከበር የሚለውን በጋራ ማስደመጥ። ጠንከር ብትሉ ምናልባት ብዙ አፍሪካ ሀገራትም ከእናንተ ጋር ሊሰበሰቡ ይችላሉ። ያኔ እናንተ ማጆሪቲ የሆናችሁ ችግር ልትፈጥሩም ትችላላችሁ። እና ሰብሰብ ካል ኢንፍሉዌንስ ማድረግ እንችላለን ብዬ አስባለሁ። ለዚህ ነው ስታዲየም መሄድ ላይ አንዳንድ ኢሹ አለ ብሎ ሲነግሩኝ ቅድም በጣም ይገርመኝ ነበር። እኔ የመጣሁት እኮ ለእናንተ ነው፣ ከፈለጋችሁ ሁላችሁም አትምጡ። እኔ አሳይለም ጥየቃ አልመጣው። በሚጠቅመን ነገር ላይ የምናጠፋውን ጊዜ ኮንሽስ መሆን አስፈላጊ ነው። ሌላ አጀንዳ የለም። እዚህ የመጣ ነው የዜጎቻችን ክብር ይጠበቅ ለማለት ነው፣ እኛ እንድንሆን ለማለት ነው። በዚህ ጉዳይ አብረን መጮኋችን የሚጠቅም እንጂ የሚጎዳ አይመስለኝም። ምናልባት ለፕሮስፔሪቲ ፓርቲ መዋጮ ፍለጋ መጥቼ ከመሰላችሁ እንደዛ ስላልሆነ የጋራ አጀንዳ በሚል ብትይዙት ጥሩ ነው። እና በደንብ ነው የማነሳላቸው። ዋና ኮር ኢሹ ይሄ ኢሹ ነው። መልሱን ሲደርስ እንግዲህ እናያለን። አንድ ችግር ደቡብ አፍሪካ አካባቢ ታዝባችሁ ሊሆን ይችላል። እንደኛ አይደሉም፣ እምቢ አይሉም፣ አይሆንም አይሉም፣ አይቻልም አይሉም፣ ደግሞ አያረጉም። ትንሽ ባህሪ እንትን አለ እንደዛ። እና በጣም ለስለስ ብሎ እየተወያየንበት ነው ይፈታል ምናምን ብለው
ለስለስ አድርገው ይሸኙንና ከዛ ደግሞ እንደዛ ይረሳል። ይሄ ባህሪ አለ ብዙ ጊዜ ስላጋጠመኝ ነው ነግራችሁ። ባሁን ጠንከራ አድርጌ ለማንሳት ሞክራለሁ። የቲፒኤልኤፍ በሚመለከት እንግዲህ ቲፒኤልኤፍ የኢህአደግ አንዱ አካል ነበር። በቅርቡ እንደሰማችሁት በየደረጃው ተወያይተው በዚያ መንገድ መቀጠል አንፈልግም ብለዋል። ይሄ ነገር መከበር አለበት። አንፈልግም ከፕሮስፔሪቲ ፓርቲ ጋር ካሉ ይጥፉ፣ አንፈልግም ካሉ የኛ አይደሉም የሚባል ነገር በዲሞክራሲ ላይ አይሰራም። አንፈልግም ብለዋል። የትግራይ ህዝብ መርጧቸዋል። ትግራይ ያስተዳድራሉ፣ ደግሞ ከተመረጡ ኢትዮጵያ ያስተዳድራሉ፣ ደግሞ ከተመረጡ አፍሪካ ያስተዳድራሉ። መራጭ ብቻ ይኑር። ለዚያ ክፍት መሆን አለበት እንጂ እኔ ጋር ካልሆንክ ጠላቴ ነህ የሚለው ጉዳይ ትናንትና አልጠቀመም። አሁን ኦነግ ከሀገር ውስጥ እንዲባረር የተደረገው የዛሬ 20 ዓመት ይሄ ባቄላ ያደረ እንደሆን ተብሎ ሚጠፋ መስሎን፣ እኛ ኢህአዴጎች ሚጠፋ መስሎን ኦነግን መታን አባረርን። ግን ነገሩ አልጠፋም። እንደምታዩት ከ27 ዓመት በኋላም የበለጠ ተካሮ ነው ያደገው። በዚያ መንገድ መሆን የለበትም። ሐሳብ ነው። ማንኛውም ሐሳብ ያለው ሰው ወደ ገበያ ያምጣ ሐሳቡን፣ የተገዛለት ይቀጥል። የትግራይ ህዝብ ህዝባችን ነው። ከቲፒኤልኤፍ ጋር ከፕሮስፔሪቲ ጋር የሚወዳደር አይደለም። ከፕሮስፔሪቲም በላይ ነው፣ ከቲፒኤልኤፍም በላይ ነው። ህዝብ ነው። ያን ህዝብ ያከበረ ግንኙነት ያስፈልጋል። ህዝቡ ደግሞ ውሃ የለውም፣ መንገድ የለውም፣ ችግርተኛ ህዝብ ነው። የሚያሳዝን ህዝብ ነው። በዛ አግባብ ማየት ጥሩ ነው። ብዙ አያስጨንቅም። ህገ መንግስት አለ፣ ህግ አለ። ፌዴራል መንግስት ስልጣን ይታወቃል፣ የክልል መንግስት ስልጣን ይታወቃል። በዛ አግባብ መስራት። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ጸጋብ ዮሐንስ ነኝ ከደቡብ አፍሪካ ፕሪቶሪያ።